ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል አብረን የምንሰማው ከኦሪት ዘፍጥረት ምዕራፍ 35 መጽሐፍ ቅዱስ ከያዛችሁ ከኔ ጋራ ከፈቱና ኦሪት ዘፍጥረት ምዕራፍ 35 ከቁጥር 1 ጀምሮ ጥቂት ቁጥሮችን አብረን እናነባለን። እግዚአብሔር የሰጠኝን መልእክት ከዚያ ስፍራ ላይ አካፍላችኋለሁ። ከቁጥር 1 እስከ 8 ብቻ ያለውን እንመለከታለን። ለቅዱስ ቃሉ አክብሮት ለመስጠት ሁላችንም ቆመን እንሰማለን። እግዚአብሔርም ያዕቆብን አለው፣ ተነስተህ ወደ ቤቴል ውጣ፣ በዚያም ኑር። ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሐንም ሁኑ፣ ልብሳችሁንም ለውጡ፣ ተነስተንም ወደ ቤቴል እንውጣ። በዚያም በመከራዬ ጊዜ ለሰማኝ በሄድኩበትም መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። በእጃቸው ያሉትንም እንግዶችን አማልክት ሁሉ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች ቀበራቸው። ተነስተውም ሄዱ። የእግዚአብሔርም ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ። የያዕቆብንም ልጆች ለማሳደድ አልተከተሏቸውም። ያዕቆብም እርሱ ከእርሱ ጋርም የነበሩት ሰዎች ሁሉ በከነዓን ምድር ወዳለችው ወደ ሎዛ መጡ፣ እርሷም ቤቴል ናት። በዚያም መሠዊያውን ሠራ። የዚያንም ቦታ ስም ኤል ቤቴል ብሎ ጠራው። እርሱ ከወንድሙ ፊት በሸሸበት ጊዜ እግዚአብሔር በዚያ ተገልጦለት ነበረና። የርብቃ ሞግዚት ዲቦራም ሞተች፣ በቤቴልም ከአድባር ዛፍ በታች ተቀበረች። ስሙም አሎን ባኩት ተብሎ ተጠራ ይላል። ርዕሴ ተነስተንም ወደ ቤቴል እንውጣ የሚል ነው። ተነስተንም ወደ ቤቴል እንውጣ። አሜን። ተነስተንም ወደ ቤቴል እንውጣ። አንድ ጥያቄ ልጠይቃችሁ። አንድ ጉዞ ጀምራችሁ ረጅም መንገድ ከተጓዛችሁ በኋላ የረሳችሁት ዕቃ ቢኖር ተመልሳችሁ ወደ ቤት ትሄዳላችሁ ወይስ አትሄዱ? ዕቃው በጣም አስፈላጊ ከሆነ ምንም እንኳን ረጅም መንገድ ብትሄዱም መመለሳችሁ የማይቀር ነገር ነው የሚሆነው። ረጅም መንገድ ሄዶ መመለስ በጣም ከባድ ነው። መኪና የምትነዱ ሰዎች ታውቃላችሁ፣ አንዳንድ ጊዜ ቀለበት መንገድ የሚባለው ጋር የሆነ መንገድ ላይ ትስቱና ረጅም መንገድ ከሄዳችሁ በኋላ ያዞራችሁና ወደምትፈልጉበት አቅጣጫ እንደገና ያመጣችኋል። መሄድ ያለባችሁ ስፍራ መሄድ ካለባችሁ ረጅም መንገድ ያስኪድ እንጂ ተመልሳችሁ መምጣታችሁ ፈጽሞ የማይቀር ነገር ነው። ያዕቆብና ቤተሰቡ በጣም ረጅም መንገድ ሄዱ። እግዚአብሔር በሌለበት መንገድ ተጓዙ። እግዚአብሔር በሌለበት ስፍራ ተገኙ። ሴኬም በሚባል አህዛብ ባሉበት፣ እግዚአብሔርን የማያውቁበት ሰዎች በሚኖሩበት ስፍራ ኖሩ። ያዕቆብ በሴኬም እንዲኖር እግዚአብሔር ፈቃድ አልነበረም። ያዕቆብ ግን በሴኬም መኖር ጀመረ። በጣም የሚያሳዝናችሁ ነገር ያዕቆብ በሴኬም ሲኖር የሚወዳት አንድ ልጁ ዲና የተባለችው ልጅ የተደፈረችበት ቦታ ነበረ። እግዚአብሔር ባልከበረበት ስፍራ ኖሮ ነበረና ወንድማችን ያዕቆብ ብዙ ዋጋ ነው የከፈለው በሴኬም መኖር። ምዕራፍ 34ን ስትመለከቱ ያዕቆብና ቤተሰቡ መከራቸውን ያዩበት ምዕራፍ እንደሆነ ታያላችሁ። ስቃያቸውን ያዩበት፣ ብዙ ፍዳ የበሉበት፣
ምራፍ እንደሆነ ታያላችሁ ምራፍ 34 ላይ እግዚአብሔር ለያዕቆብና ለቤተሰቡ ራራላቸው ራራላቸውና እንዴ ሚል መልእክት ምራፍ 35 ቁጥር 1 ላይ ሰጣቸው እግዚአብሔርም ያዕቆብን አለው ተነስተ ወደ ቤቴል ውጣ ሚያዋጣ በሴኬም መኖር አይደለም ሚያዋጣ በቤቴል መኖር ነው ሴኬም የከፈልከውን ዋጋ ታውቃለህ ስለዚህ ተነስተህ ወደ ቤቴል ውጣ በዚያም ኑር ከወንድምህ ከኤሳው ፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያውን አድርግ አለው እግዚአብሔር በዚህ ጥቅስ ውስጥ የምንመለከታቸው እግዚአብሔር ያዕቆብ እንዲያደርግ የፈለጋቸው 3 ነገሮችን ነው አንደኛ ተነስተህ ወደ ቤቴል ውጣ ሁለተኛ በዚያ ኑር መውጣት ብቻ አይደለም ኑር እዚያ ሶስተኛ ደግሞ ለእግዚአብሔር መሠዊያ አድርግ አለ ወደ ቤቴል ውጣ በቤቴል ኑር በቤቴል መሠዊያ አድርግ አለው እግዚአብሔር ለምን ብለን ብንጠይቅ በኤዶም መቀመጥ በሴኬም መቀመጥ አደገኛ መዘዝን አስከትሏል በኤዶም መቀመጥ በሴኬም መቀመጥ ረፍት ያጣ ተቅበዝባሽ ህይወት እንዲመራ አድርጎታል ያዕቆብን ስለዚህ የሚሻለው በቤቴል መኖር ነው ሂድ ያዕቆብን አለው እግዚአብሔር ወደ ቤቴል ውጣ ተነስተህ ወደ ቤቴል ውጣ አለው የሚያሳዝነው ነገር ያዕቆብ በሴኬም በኤዶም በሚኖርበት ጊዜ ፈሪ ነው የነበረው ደንጋጣ ነው የነበረው ተጨናቂ ነው የነበረው የድካሙን ፍሬ ነው የተበላው ጉልበቱን ነው የተበላው ቀደም እንዳልኳችሁ ልጁ ዲና በዚያ በሴኬም ነው የተደፈረችው እግዚአብሔር ባልፈቀደበት መንገድ ሁለቱ ልጆች ስምዖንና ሌዊ የሴኬም ሰዎችን ያጠፉበት ደም ያፈሰሱበት ምድር ነበረች ያቺ ይኖሩባት የነበረችው የሴኬም ምድር ብዙ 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 ተቸግሯል ያዕቆብ እግዚአብሔር ባስቀመጠው ስፍራ ሰው የማይቀመጥ ከሆነ የሚከፍለው ዋጋ አለ ዋጋው ደግሞ ቀላል ዋጋ አይደለም ወንድሞቼና እህቶቼ ኪሳራ ነው ትርፍ የሌለበት ህይወት የድካም ፍሬ የሚበላበት ጉልበት የሚበላበት በጣም የሚያስጨንቅ ህይወት የሚኖርበት ህይወት ነው የሚሆነው ታስታውሳላችሁ የሩት መጽሐፍን ስትመለከቱ ኑአሚን እግዚአብሔር ባላስቀመጣት ስፍራ በሞአብ ምድር በመቀመጧ ምክንያት የከፈለችው ዋጋ ነበር የምትወደውን ባሏን አጣለች ሁለት ልጆቿን አጣለች በነበረችበት ስፍራ ተንከራታለች ህይወቷ መራራ ሆኖባታል በጭንቀት ውስጥ ነው የኖረችው በሐዘን ውስጥ ነው የኖረችው ምናልባት ብዙ የጸሎት ርስ አታሰጣት ቀርም ኑአሚን አልተሳካላትም መጽሐፍ ቅዱሳችንን ስናነብ በጣም ደስ የሚለይ ነገር እነዚህ ሁለት ቤተሰቦች ማለት ኑአሚንና ባለቤቷ ሁለቱ ልጆቿ ወደ ሞአብ የሄዱት በቤተልሔም ኤፍራታ ረሃብ ስለነበረ ነው ረሃብ ስለነበረ ነው ወደዚያ ወደ ሞአብ ምድር የተንቀሳቀሱት ሞአብ ግን አልጠቀመቻቸውም ሞአብ የነበራቸው ነገር ነው ከእጃቸው ያስጣለቻቸው ደስ የሚለኝ ነገር ግን ምን ይላል መጽሐፍ ቅዱሳችንን ስንመለከት እግዚአብሔር በቤተልሔም ህዝቡን እንደጎበኘ ኑአሚን ሰማች ይላል ዛሬ አይጠቅመንም አይረባንም ብለን ተተናቸው የሄድናቸው ነገሮችን በሙሉ እግዚአብሔር ያስባቸዋል እግዚአብሔር ባሰባቸው ሰዓት የኛ ምርጫ እዚያ ከሰዎቹ ጋራ የኪሳራ ኑሮ መኖር ሳይሆን ተመለሱ ከተባልን መመለስ ነው ታደሱ ከተባልን መታደስ ነው ተስተካከሉ ከተባለ መስተካከል ነው ስለዚህ ኑአሚን ሩትን ይዛ ታሪኩ ብዙ እንደሆነ ታውቃላችሁ ወደ ቤተልሔም ተመለሰች እግዚአብሔር ባልአስቀመጣት ስፍራ እግዚአብሔር ባልወደደበት ስፍራ ኖረች አልጠቀማትም እንደከሳች እንደተማረረች እንደተጨነቀች ወደ ቤተልሔም ተመለሰች ልክ ወደ ቤተልሔም ስትገባ ኬላው አላ
ሰዎች አዩዋት የሚያቋት ኑዋሚን አልነበረችም ነገረ ስራዋ በሙሉ ተለውጧል አዩዋትና እቺ ኑዋሚን አይደለችም ምን ተባባሉ የኑዋሚን ሞገስ የኑዋሚን ቁንጅና የኑዋሚን ውበት ተቀይሯል ስለዚህ ሰዎች እንኳን ሊያቋት አልቻሉ እርስ በርስ እንደሚሾካሸኩ ሰማችና ኑዋሚን ማለት በብራይስት ቋንቋ ደስታዬ ማለት ነው ደስታዬ አትበሉኝ ኑዋሚን አትበሉኝ እግዚአብሔር ህይወቴን አስመረዋታልና በእውነት እግዚአብሔር ነው ህይወቷን ያስመረራት አይደለም ሰው ብዙ ጊዜ ነገሩ ሲበላሽበት ጉዳዩን ከእግዚአብሔር ጋር ያገናኘዋል እግዚአብሔር የሰው ልጅ አያስመረረም የሚያስመረረው የራሳችን ድካም ነው የራሳችን ጉስቁልና ነው የራሳችን መበላሸት ካልሆነ በስተቀር እግዚአብሔር አምላክ ከልቡ ሰው ሳዝንም እግዚአብሔር አምላክ ሰውን ከልቡ አያስቀየምም ስለዚህ ምን አለች ኑዋሚን አትበሉ ደስታዬ አትበሉ እግዚአብሔር ህይወቴን አስመረሯታልና ማራ በሉኝ መራራይቱ በሉኝ ደስታዬ አትበሉኝ ብላ ለራሷ ነው ስም ያወጣችው ኑዋሚን ይህን ሁሉ መከራ የተቀበለችው እግዚአብሔር ባልፈቀደበት ስፍራ ስለተቀመጠች ነው ግን መልእክት ሳይመጣላት የሄደችበት መንገድ ትክክል እንዳይደለ ስላወቀች ተመልሳ እግዚአብሔር ወዳለበት ስፍራ ሄደች ወደ ቤተልሔም ተመለሰች ያዕቆብ ግን እስኪነገረው ድረስ እንኳን ያ ሁሉ ስቃይ ሲደርስበት ዘፍጥረት ምዕራፍ 14 ላይ ለመመለስ ፍቃደኛ አልነበረም በሆሴዕ መጽሐፍ ውስጥ እንደዚህ የሚል ቃል አለ ኤፍሬም ባዕድ ምድር ሲኖር እንግዶች ጉልበቱን በሉት እሱ ግን አላወቀም ይላል ጉልበቱ እስኪበላ ድረስ ኤፍሬም አላወቀም እዛው መጽሐፍ ውስጥ ምን የሚል ቃል እናገኛለን ኤፍሬም ያልተገላበጠ ቂጣ ነው አለው እግዚአብሔር በሆሴዕ በኩል ያልተገላበጠ ቂጣ ያራል ለራሱ አይጠ ሌላውም አይጠቅምም ያዕቆብ በሴኬም ሲኖር ብዙ ስቃይ ነው ያሳለፈው ብዙ መከራ ነው ያሳለፈው ህይወቱ መራራ ነው የሆነበት የጭንቀት ዘመን ነው ያሳለፈው የውከት ዘመን ነው ያሳለፈው እፎይ ማለት አልቻለም እግዚአብሔርን አመልካለሁ ይላል ግን በትክክል እግዚአብሔርን እያመለከ አልነበረም ስለዚህ እግዚአብሔር ለያዕቆብ አዘነለትና ምዕራፍ 35 ላይ ያዕቆብ ተነስተ ወደ ቤቴል ውጣ የሚያዋጣ በቤቴል መኖር ነው ይቅርብህ ሀብት አፍርቻለሁ ትል ይሆናል ሴኬም ውስጥ ያ ሀብት ግን የሚጠቅም ሀብት አይደለም የሚጠፋ ሀብት ነው ለምን ትሰቃያለህ ለምን ቤተሰብ ይሰቃያል ለምን ደም ታፈሳለህ ተነስተ ወደ ቤቴል ውጣና በዚያ ኑር ለእግዚአብሔርም መሠዊያ አድርግ አለው እግዚአብሔር እግዚአብሔር ስሙ የተባረከ ይሁን እግዚአብሔር አዘነለት ለያዕቆብ ያዘነ አምላክ እግዚአብሔር ዛሬም ለኛ ይዘንልን የት ነው ያላችሁት ሴኬም ነው ያላችሁት የምናገረው መንፈሳዊ ቋንቋ ይገባችኋል ብዬ አምናለሁ በጣም አምናለሁ እግዚአብሔር ባልተቀመጠበት ስፍራ እግዚአብሔር በሌለበት ስፍራ ተቀምጣችሁ ያላችሁ ከፈቃዱ ውጪ ህይወታችሁን እየመራችሁ ያላችሁ ሰዎች ሀብት ልታከማችሁ ትችላላችሁ ገንዘብ ልታከማችሁ ትችላላችሁ ቤተሰብ ልታከማችሁ ትችላላችሁ ዝና ልታከማችሁ ትችላላችሁ ሁሉም ግን ጠፊዎች ናቸው እግዚአብሔር ባለበት ስፍራ የሚኖር ሰው ግን ከእግዚአብሔር የሚያገኘው ጥልቂት በረከት ለብዙ መልካም ነገር ይሆንለታል ተነስተ ወደ ቤቴል ውጣ ያዕቆብ ውጣ ተነስተህ ወደ ቤቴል ውጣ በዚያም ኑር ለእግዚአብሔርም መሠዊያ አድርግ አለው እግዚአብሔር እግዚአብሔር ሲናገር ፈጣን ምላሽ የሚሰጡ ሰዎች የተባረኩ ናቸው በእውነት ፈጣን ምላሽ የሚሰጡ ሰዎች የተባረኩ ናቸው ያዕቆብ ፈጣን ምላሽ ነው የሰጠው ውጣ አልከኝ ያለህን ንብረት ትተህ ያለህን ነገር ሁሉ ትተህ በዚህ በማይጠቅም ዓለማዊ ህይወት ውስጥ ሲስተም ውስጥ የምትኖረው ኑሮ ይበቃሃል ብለህ ወደ ቤቴል ውጣ አልከኝ አንተ ወዳለበት ስፍራ ውጣ አልከኝ እሺ እወጣለሁ አለ ያዕቆብ
እግዚአብሔር ይባርከው ያዕቆብን። ዛሬም ፍጣን ምላሽ የሚሰጡትን ሰዎች እግዚአብሔር ይባርክ። ያዕቆብም ይላል ለቤተሰቡና ከርሱ ጋር ላሉት ሁሉ እንዲህ አለ፣ ውጡ ተብለናል እንውጣ። እንግዶቹን አማልክት ከመካከላችሁ አስወግዱ፣ ንጹሃን ሁኑ፣ ልብሳችሁ ለውጡ፣ ተነስተን ወደ ቤቴል እንውጣ። ተነስተንም ወደ ቤቴል እንውጣ አላቸው። እሺ አለው እግዚአብሔርን፣ እኔ ብቻ አይደለሁም ቤተሰቤንም ይዤ እወጣለሁ አለና ወደ ቤተሰቡ ዘንድ ሄዶ በሉ አሁን ወደ ቤቴል ልንወጣ ነው፣ ስለዚህ ምን እናድርግ? እንግዶችን አማልክት ከመካከላችን እናስወግድ። የሚመለኩ ከእግዚአብሔር ውጪ የሚመለኩ ነገሮች አሉ፣ እነሱን እናስወግድ። ንጹሃን እንሁን፣ ልብሳችንን እንለውጥ፣ ተነስተንም ወደ ቤቴል እንውጣ አላቸው ይላል ወንድማችን ያዕቆብ። ተነስተን ወደ ቤቴል እንውጣ። እጅግ በጣም አድርጌ የምወዳችሁ ወንድሞቼና እህቶቼ ስሙኝ፣ ተነስተን ወደ ቤቴል እንውጣ ምን ማለቴ ነው? እየተናገርኩ ያለው ስለ ጂኦግራፊካል ሎኬሽን አይደለም፣ እየተናገርኩ ያለው ስለ ስፒሪቹዋል ሎኬሽን። በዚህ ምድር ላይ ስንኖር እኔና እናንተ በአካል የምንኖርበት ኑሮ አለ። በዓለም ሲስተም ውስጥ ነን ያለ ነው፣ እየኖርን ነው ያለ ነው። በዚህች ዓለም ውስጥ ስንኖር ስፒሪቹዋል የሆነ መንፈሳዊ የሆነ ሲስተም አለ፣ አካሄድ አለ። እንደገና ደግሞ ምድራዊ የሆነ ዓለማዊ የሆነ አካሄድ አለ። ተነስተን ወደ ቤቴል እንውጣ ስላችሁ መንፈስ ቅዱስ እየተናገረን ያለነው ከኢትዮጵያ ምድር ውጡና ወደ ሌላ አገር ሂዱ ሳይሆን ካላችሁበት እግዚአብሔር ከማይወደው ዓለማዊ ልምምዳችሁና አካሄዳችሁ ሲስተማችሁ ውጡና እግዚአብሔር ወደሚወደው ወደ መንፈሳዊ ከፍታ ውጡ ነው እያልኩ ያለሁት። ይህን ማድረግ ካልቻልን በስተቀር እግዚአብሔር አምላክ አያገባውም። የራሴን ኑሮ የማቀው ራሴ ነኝ፣ የሚጥመኝን የማቀው እኔ ነኝ። እየተለማመድኩት ካለውበት ኑሮ አልወጣም። አያገባህም እግዚአብሔር፣ ለእኔ የሚጠቅመኝን እኔ ነኝ የማቀው ብለ ካልክ ወንድሜ ስማኝ፣ ያለህበት ቦታ የማይጠቅም ስለሆነ ዘመንህን በሙሉ በፍዳ ትኖራለህ፣ በጭንቅ ትኖራለህ፣ በስቃይ ትኖራለህ። አይጠቅምህም እህቴ፣ አይጠቅምሽም። እየተጓዝን ያለንበት ጉዞና የምንኖርበት ዓለማዊ ኑሮ አይጠቅመንም። እንግዶችን አማልክት ከመካከላችን እናስወግድ፣ ልብሳችንን እንጠብ፣ እንቀደስ፣ እንለወጥ። ያ ነው እግዚአብሔርን የሚያስደስተው። ብዙ ነገሮች ሊቀርቡብን ይችል ይሆናል። የሚቀሩብን ይቅሩብን እንጂ የሚጠቅመን ከእግዚአብሔር ጋር መስማማት ነው። አሜን ትላላችሁ ወይ? ተነስተን ወደ ቤቴል እንውጣ፣ በዚያም እንኑር፣ በዚያም ለረዳን ለልጅነታችን አምላክ ለእግዚአብሔር፣ በጭንቅ ጊዜ ነጻ ላወጣን ለእግዚአብሔር፣ በመከራ ጊዜ ላገዘለ እግዚአብሔር በዚያ መሠዊያ እናድርግለት። ያዕቆብ እኮ እንደሱ ነው ያለው፣ እንግዶችን አማልክት ከመካከላችሁ አስወግዱ፣ ልብሳችሁ ለውጡ፣ ወደ ቤቴል እንውጣ ካለ በኋላ በዚያም በመከራዬ ጊዜ ለሰማኝ፣ በሄድኩበት መንገድ ከኔ ጋር ለነበረው ለእግዚአብሔር መሠዊያን አደርጋለሁ። ስንቶቻችንን ነው እግዚአብሔር በመከራችን የረዳን ወንድሞቼና እህቶቼ? ጭንቅ በያዘን ሰዓት ፈጥኖ ደራሽ ሆኖ ያገዘን እግዚአብሔር፣ ሕመማችንን የፈወሰ እግዚአብሔር፣ ከትቢያ ያነሳን እግዚአብሔር፣ ሰው ያደረገን እግዚአብሔር፣ በመልካም መንገድ እንድንጓዝ ያደረገን እግዚአብሔር፣ ከምንም ነገር በላይ ሰማያዊና ዘላለማዊ ርስት ያዘጋጀልን እግዚአብሔር፣ ለሱ መሠዊያ ልናደርግለት ይገባል። ከመንገዳችን ተመልሰን ከሴኬም ወጥተን ከሰዶም ወጥተን ከሞዓብ ወጥተን ከዓለም ሲስተም ወጥተን ምስጋና ለሚገባው አምላክ፣ ክብር ለሚገባው አምላክ፣ ነውራችንን ለሸፈነ አምላክ፣ ጸጋን ላበዛልን አምላክ፣
ምህረቱን ለሰጠን አምላክ ዘላለማዊ ለሆነው ጌታ ለርሱ መሰዊያ ለዛልና ዘጋጅለት ይገባል ወገኖቼ። እኔ ቁስ ለጌታ ተናግሬ አልጨርስም። አባዬ አባት ሳይኖረኝ አባት ሆኖኛል። ረዳት ሳይኖረኝ ረዳት ሆኖልኛል። በዚህ ምድር ላይ ስኖር ጎደለኝ ስለው ፈጥኖ ደርሶልኛል። ይሄንን አባቴን አቃዋለሁ። እናንተም ታቁታላችሁ። ልዩ ጌታ ነው። ልዩ አባት ነው። በመከራዬ ጊዜ ለሰማኝ ለርሱ ብቻ መሰዊያውን አደርግለታለሁ። ደዛ ነው የሚለው እግዚአብሔር ቃል። ያዕቆብ ስለገባው ነው ይሄንን የተናገረው። ዛሬ ግን አልገባለን ብዙዎቻችን። የልጅነታችንን አምላክ እግዚአብሔርን ካድነው፣ ተረከዛችንን በርሱ ላይ አነሳን። ስናገኝና ስንጠገብ አንቻልም። እኛ ብዙዎቻችን መከራን እንችላለን፣ ጥጋብን ግን አንችልም። እንረሳዋለን እግዚአብሔርን። ስለዚህ በዓለም ሲስተም ውስጥ እንጠመዳለን። ልክ ዓለማውያን እንደሚያደርጉት እንሆናለን። ከዓለማውያን የተለየ ጌታን አያውቁም ብለን ከምንላቸው ሰዎች የተለየ ህይወት የለንም። ስለዚህ የሚያዋጣን ተነስተን ወደ ቤቴል መውጣት ነው። በዚያ መኖር ነው። በዚያ ለእግዚአብሔር መሰዊያ መስራት ነው። አውቃለሁ ስጋ እኮ ከእግዚአብሔር ጋር አይስማማም። እንዴት እንደሚጣፍጥ ሰው ከኃጢአት መለየት መጫሉ እኮ በራሱ አቅም የሚሆን ነገር አይደለም። በጣም ነው የሚጣፍጠው። ከምንወደው ነገር መላቀቅ በጣም ከባድ ነው። በጣም አውቃለሁ ከባድ ነው፣ ያስቸግራል። አንዳንድ ጊዜ እንዳውም አንሰማም ብለን ጆሮአችንን ነው የምንደፍነው። አልሰማም፣ እኔ የሚያዋጣኝን አውቃለሁ ነው የምንለው። ምንም አታውቅም ወንድሜ ስለ ራስህ። ስለ አንተና ስለ አንቺ የሚያውቀው እግዚአብሔር ብቻ ነው። ስለዚህ ተነስተን ወደ ቤቴል እንውጣ። እንላቀቅ፣ መላቀቅ ካለብን ነገር፣ መለየት ካለብን ነገር እንለይ፣ ልብሳችንን እንጠብ፣ ወደ ቤቴልም እንውጣ። በዚያም እንኑር። በመከራችን ጊዜ የረዳንን እግዚአብሔርን ለእርሱ የሚሆን መስዋዕት እናቀርብለት። ይህንን ነው እግዚአብሔር ዛሬ የሚፈልገው። ወደ ቤቴል ከመውጣታቸው በፊት ያዕቆብና ቤተሰቡ ምንድን ነው ያደረጉት? ይህንን ጥያቄ በደንብ እንድንመለከተው እፈልጋለሁ። ከዚሁ ከመነሻው ከመጽሐፍ ቅዱሳችን ሐሳብ ይህንን ነው የምንመለከተው። ያዕቆብና ቤተሰቡ ወደ ቤቴል ከመውጣታቸው በፊት ጣዖቶቻቸውን ነው የቀበሩት። ጣዖቶቻቸውን ቀበሯቸው ይላል። ምዕራፍ 35 ቁጥር 4 ላይ የተጻፈውን ቃል ተመልከቱ። በእጃቸው ያሉትን እንግዶች አማልክትን ሁሉ፣ በጆሮአቸውም ያሉትን ጉትቾች ለያዕቆብ ሰጡት። ያዕቆብም በሴኬም አጠገብ ካለችው የአድባር ዛፍ በታች፣ አድባር ልክ እንደ ጥድ እንደ ዝግባ አይነት የዛፍ ስም ነው፣ አምልኮ አይደለም። የአድባር ዛፍ በታች ምን አደረጋቸው ይላል? እንግዶች አማልክት ካልተወገዱ በስተቀር ወደ ቤቴል መውጣት አይቻልም። እየሰማችሁ ነው ወገኖቼ? መቀበር ያለባቸው ጣዖቶች ካልተቀበሩ በስተቀር ወደ ቤቴል መውጣት፣ በዚያ መኖር፣ በዚያ ለእግዚአብሔር መሰዊያ ማቅረብ አይቻልም። ስለዚህ አምጡ አላቸው ያዕቆብ። አምጣ ጆሮአቸው ላይ ያለውን አንገታቸው ላይ ያለውን ከእግዚአብሔር በላይ ያመልኳቸው የነበሩት ኢሜጆች ቀርጸው ያመልኳቸው የነበሩትን ኢሜጆች በሙሉ ለያዕቆብ ሰጡት። ያዕቆብም እነዚያን ወስዶ ምን አደረጋቸው ይላል? ከሴኬም አጠገብ ካለችው ከአድባር ዛፍ በታች ቀበራቸው ይልና ተነስተውም ሄዱ ይላል። ምን አደረጋቸው? ቀበራቸው። ይህንን ምዕራፍ ሳጠና ምን ርዕስ ሰጠሁት መሰላችሁ? ምዕራፉ የመቃብር ምዕራፍ ብየዋለሁ። ለምን መሰላችሁ? ምዕራፉ አንድ ነገር ብቻ አይደለም የተቀበረበት፣ አራት ነገሮች ተቀብረውበታል። አንድ ጣዖታት
ተቀብረውበታል እንግዶች አማልክት ተቀብረውበታል ሁለት ዲቦራ የተባለችው የይስሐቅ ያዕቆብ እናት ሞግዚት የነበረችው የርብቃ ሞግዚት የነበረችው ዲቦራ የተቀበረችው እዚህ ምዕራፍ ውስጥ ነው የምትመለከቱት ቁጥር 8 ላይ እንደምትመለከቱት ሶስተኛ ራሄልም የተቀበረችው በዚህ ምዕራፍ ላይ ነው አራተኛ ይስሐቅ እንኳን ሳይቀር የተቀበረው በዚህ ምዕራፍ ላይ ነው ቁጥር 29 ላይ እንደምንመለከተው ጣውታት ተቀብረዋል ዲቦራ ተቀብራለች ራሄል ተቀብራለች ይስሐቅ ተቀብሯል ስለዚህ ምዕራፉ የመቃብር ምዕራፍ ነው ለኔ ላተኩር ግን የፈለኩት የመጀመሪያውን መቃብር ነው የጣውታት መቃብር ወደ ቤቴል ከመውጣታችሁ በፊት እነዚህን አማንግዶች አማልክት ቀበሯቸው አለ ያዕቆብ ነሱም ደግሞ ቤተሰቡም ወዲያው ነው ምላሽ የሰጡት ምን አረጋቸው ቀበሯቸው ይላል ቁጥር 4 ላይ እንደምንመለከተው ምን አረጋቸው ከአድባር ዛፍ በታች ቀበራቸው ተነስተውም ሄዱ ይላል ወዴት ወደ ቤቴል ቀብሩ ስነ ስርዓት ሳይፈጸም በፊት ወደ ቤቴል መሄድ አይቻልምና ወገኖቼ በጣም ሞዳችሁ በጣም ነው ሞዳችሁ እግዚአብሔር ይሄን መልእክት ሰጥቶኛልና ምንም ኮምፕሮማይዝ አላደርግ ሰላም መቻምች ነው ማስተላልፈው ብዙ ጊዜ የሚገርመኝ ነገር ብዙዎቻችን ወደ ቤቴል የምንወጣው ጣዖቶቻችንን ሳንቀብር ነው ምን ማለት ነው ጣዖት ማለት ልክ ያዕቆብና ብሉይ ኪዳን ላይ እንደምንመለከተው በፊታችን በቤታችን አስቀምጠን በሰላማው ላይ በሰላም አሳድረኝ ይያልን የምናመልከው ኢሜጅ አይደለም ምስል አይደለም ጣዖት ማለት አዲስ ኪዳንም ላይ እንደምንመለከተው ከእግዚአብሔር በላይ የምንወደው ነገር በሙሉ ጣዖት ነው። ከእግዚአብሔር በላይ ባሎቻችንን የምንወድ ከሆነ ባሎቻችን ጣዖት ሊሆኑብን ይችላሉ። ከእግዚአብሔር በላይ ሚስቶቻችንን የምንወድ ከሆነ ሚስቶቻችን ጣዖት ሊሆኑብን ይችላሉ። ከእግዚአብሔር በላይ ልጆቻችንን የምንወድ ከሆነ ልጆቻችን ጣዖት ሊሆኑብን ይችላሉ። ከእግዚአብሔር በላይ የምንወዳቸው ንብረቶቻችን ካሉ ቤት ሊሆን ይችላል፣ መኪና ሊሆን ይችላል፣ ሌላ ንብረት ሊሆን ይችላል። ከእግዚአብሔር በላይ በጣም አድርገን የምንወደው ከሆነ ያ ጣዖት ነው። አንደኛ ዮሐንስ ውስጥ ስትመለከቱ ልጆቼ ሆይ ከጣዖቶቻችሁ ተለዩ ይላል። ይሄ ማለት ነው በአዲስ ኪዳንም ሰው የሚያመልከው ጣዖት አለ ማለት ነው። ከእግዚአብሔር በላይ የሚወደው ነገር ማለት ነው። በቤተክርስቲያንም ሆነ ከቤተክርስቲያን ውጪ ዛሬ ሰው የሚያመልከው አንድ ትልቅ ጣዖት አለ ታውቃላችሁ? አንድ ትልቅ ጣዖት። እሱ ምን ይባላል? ከኋላ ያሉት ሰዎች አላዩኝም እርግጠኛ ነኝ፣ እፊት ያላችሁ አይታችሁኛል። ከእግዚአብሔር በላይ ጌታን የሚያውቁም የማያውቁም ሰዎች የሚያመልኩት አንድ ጣዖት አለ። ምን ይባላል? ገንዘብ፣ የገንዘብ ፍቅር ጣዖት። መጽሐፍ ቅዱስ ገንዘብ ኃጢአት ነው አይልም። ገንዘብን መውደድ የክፋት ሁሉ ምንድነው? ስር ነው። በሌላ አነጋገር ምን ማለት ነው? ጣዖት ማለት ነው። ከገንዘብ ፍቅር ካልተላቀቅን በስተቀር ሞዳች ወንድሞቼና እህቶቼ ገንዘብ ጣዖት ሆኖብን ወደ ቤቴል እንዳንወጣ ይከለክለናል። እግዚአብሔርን በእግዚአብሔርነቱ እንዳናመልከው ያደርገናል። ስንት ጩልሌ የሆኑ ነብይ ነን የሚሉ ከተማችንን የሞሉ ሰዎች የህዝቡን ልብ ስለሚያቁት ነው በገንዘብ ፍቅር ጣዖት ሆኖባቸው እነሱን እንዲከተሉ ያደረጉ ያሉት። ከዚህ የተነሳል ብዙዎቻችን የት ገንዘብ መስጠት እንኳን እንዳለብን አናቅ። ከገንዘብ ፍቅር የተነሳ ገንዘባችንን የማይሆን ቦታ የጣልን አሳዛኝ ህይወት የምንመራ መቀበር የሚገባውን ይህን ጣዖት ሳንቀብር እግዚአብሔርን እናመልካለን የምንል
ሰዎች ነን። ጣዖት የገንዘብ ፍቅር ጣዖት ካልተቀበረ በስተቀር ወደ ቤቴል ወገኖቼ መውጣት አንችልም። ያቀውና ቤተሰቡ ግን ይህን ከወሰኑ በኋላ ሁለት የሚያስደንቁ ነገሮች ነው የሆኑት። ጣዖቶቻቸውን ቀበሩ፣ ተነስተው ወደ ቤቴል ወጡ። የሚገርም ሁለት ነገሮች ነው የሆኑት። ውጤቱ በጣም የሚያስደንቅ ውጤት ነው። ምን እንደሆነ ታውቃላችሁ? ተመልከቱ ቃሉን ቁጥር 5 ላይ። ተነስተውም ሄዱ፣ መጀመሪያ ቀበሯቸው የእንግዶቹን አማልክቶቻቸውን፣ ከዛ ተነስተው ሄዱ ካለ በኋላ የእግዚአብሔር ፍርሃት በዙሪያቸው ባሉት ከተሞች ሁሉ ወደቀ ይላል። አሌሉያ! የእግዚአብሔር ስም የተባረከ ይሁን። መወሰን ያለበት ነገር ከተወሰነ በኋላ ጌታን በማያውቁ ሰዎች ሁሉ ላይ የእግዚአብሔር ፍርሃት ይወድቃል። ዛሬ እግዚአብሔር ፍርሃት እግዚአብሔርን በማያውቁ ሰዎች ላይ ያልወደቀውና እንደ ምናምን ነገር የሚመለከቱ ለምን እንደሆኑ ታውቃላችሁ? መቀበር ያለበትን ነገር ሳንቀብር ወደ ቤቴል ስለወጣ የእግዚአብሔርን ፍርሃት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ። እኔ አንድ ጸሎት አለኝ ዛሬ። እግዚአብሔር አምላክ በኢትዮጵያ ምድር በአዲስ አበባ ከተማ ጌታን በማያውቁ ሰዎች ሁሉ ላይ የእግዚአብሔር ፍርሃት ይውደቅ። የእግዚአብሔር ፍርሃት ይውደቅ። እግዚአብሔርን የመፍራት ፍርሃት ይውደቅ። ይህ ግን የሚሆነው እናንተ መጀመሪያ መቀበር ያለበትን ነገር ስንቀብርና ወደ ቤቴል ስንወጣ ነው። በዚያም ለእግዚአብሔር መሠዊያችንን ስንሰራ ነው። ሁለተኛው አስደናቂ ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር ፍርሃት በእነርሱ ላይ መውደቁ ብቻ ሳይሆን የሚቀጥለው ቃልም እንደሚታያላችሁ የያዕቆብንም ልጆች ለማሳደድ አልተከተሏቸውም ይላል። በቃ እግዚአብሔር በቃ አለ። እግዚአብሔር በቃ ካለ ማን ነው አይበቃም የሚለው? ምዕራፍ 34 ላይ እኮ ያዕቆብ ቤተሰብ ተሰደደ፣ መከራውን አየ፣ ተቀባይነት አጣ፣ ደም ፈሰሰ፣ ብዙ ነገር ሆነ። እነሱ ግን መቅበር የሚገባቸውን ከቀበሩ በኋላ ተነስተው ወደ ቤቴል ሲወጡ እግዚአብሔር እንዳላቸው ሲያደርጉ አንድ የእግዚአብሔር ፍርሃት እነርሱ ላይ ወደቀ፣ በከተማ ሁሉ ላይ ወደቀ። እንደገና ደግሞ ጠላቶቻቸው እነሱን ከማሳደድ ወደ ኋላ ተመለሱ። እስከ መቼ በስጋት እንኖራለን ወገኖቼ? እስከ መቼ በጭንቀት? እስከ መቼ በስጋት? እግዚአብሔር ተው ካለን እንተው፣ ተይ ካለን እንተው፣ ተው ካለን እንተው፣ ወደ ቤቴል ውጡ ካለን እንውጣ፣ ቅበሩ ካለን ጣዖቶቻችንን ከእግዚአብሔር በላይ የምንወደውን ነገር ካለ እንቅበር። ተነስተን እንሂድ ወደ እግዚአብሔር ወደሚገኝበት ስፍራ። ያ ሲሆን ተአምራት ይሆናል፣ ድንቅ ይሆናል። ከዚህ በፊት ያልተለማመድናቸውን አስደናቂ ነገሮች ነው በሕይወታችን የምናገኘው። ውሳኔያችን የሚያመጣልንን በረከት እኔ ቆጥሬ አልጨርሰውም። ዛሬ ላናየው እንችላለን። ውሳኔያችን ነው የመጀመሪያው ነገር። ከወሰንን በኋላ ግን የሚመጣው በረከት በቃላት የሚገለጥ አይደለም። የእግዚአብሔር ፍርሃት በከተማቸው ላይ መውደቅ ብቻ አይደለም ወንድሞቼና እህቶቼ፣ ጠላቶቻቸው እነሱን ከማሳደድ መመለስ ብቻ አይደለም የሆነው፣ ሌሎችም ነገሮች ሆነዋል። መሠዊያው ተሰርቷል፣ እግዚአብሔርም በዚያ ተገልጧል። ሁሉንም በዝርዝር መናገር ስለማልችል ነው። ሌላው ስም ተለውጧል፣ ያዕቆብ ስም ተለውጧል። እዚህ ምዕራፍ ላይ ቁጥር 10 እና ቁጥር 11 ላይ ስትመለከቱ እንደዚህ የሚል ቃል ነው የምታገኙት። ከ9 ጀምሮ አነባዋለሁ። እግዚአብሔርም ለያዕቆብ ከሁለት ወንዞች መካከል ከሶርያ ከተመለሰ በኋላ እንደገና ተገለጠለት፣ ባረከውም ይላል። እግዚአብሔርም ስምህ ያዕቆብ ነው፣ ከእንግዲህ ወዲህ ስምህ ያዕቆብ ተብሎ አይጠራ፣ ስምህ እስራኤል ይባል እንጂ አለው። ስሙንም እስራኤል ብሎ ጠራው ይላል። ያዕቆብ ማለት ተረከዝን የሚይዝ ማለት ነው። ከእናቱ ማኅፀን ጀምሮ የወንድሙን ተረከዝ የያዘ ተንኮለኛ ሰው ቢኖር ያዕቆብ ነበረ። ያዕቆብ ዘመኑን በሙሉ ሲያጭበረብር የኖረ ሰው ነበረ። አይታወቅብኝም ብሎ በስውር በድብቅ ብዙ ነገሮችን ያደርግ የነበረ ሰው ነበረ። ላባ የተባለው አጎቱ ዋጋ አስከፍሎታል።
ብዙ ዋጋ ከፍሏል እስካሁን እንደተመለከት ነው ነገር ግን እግዚአብሔር ስሙንም እንኳን ሳይቀር ለወጠው ያዕቆብ ከመባል ይልቅ እስራኤል ተባለ እስራኤል ማለት የብዙ ህዝብ አባት ማለት ነው የእግዚአብሔርን ድምጽ ሰምተን ውሳኔውን ወደ ተግባር የምንለውጥ ከሆነ እግዚአብሔር ይባርከናል እግዚአብሔር ስማችንንም ይለውጣዋል 30 አመት ነው ያዕቆብ ከእግዚአብሔር ጋራ የታገለው ከዛ በኋላ ነው እግዚአብሔር የለወጠው ከዛ በኋላ የእግዚአብሔር የተስፋ ኪዳን ለያዕቆብ መጣለት ከቁጥር 11 እስከ 15 ስትመለከቱ እግዚአብሔር የተስፋ መልእክትን ለያዕቆብ ሲሰጠው ታያላችሁ ውድ ወንድሞቼና እህቶቼ ዛሬ እኔና እናንተ ያለነው የት ነው በቤቴል ወይስ በሴኬም ስጋችን በቤቴል ሆኖ ነፍሳችንና ምኞታችን መንፈሳችን ግን በሴኬም የሚኖር ከሆነ እግዚአብሔር ስለሚያይ አይባርከንም የመባረካችን ዋና መነሻ የሚሆነው ወደ ቤቴል መውጣት ነው ዛሬውኑ ተነስተን ወደ ቤቴል እንውጣ ጉዞው ረጅም ሊሆን ይችላል ጉዞው አድካሚ ሊሆን ይችላል ከጣፈጠንና ከወደድነው ነገር መለየት ሊሆን ይችላል ግን እንወስን ስንወስን የእግዚአብሔር ጸጋ ከኛ ጋር ሆኖ የጀመርነውን ጉዞ ተጉዘን ፊታችን ያለውን እንቅፋት እያስወገደ በክብር ወደ ቤቴል እንድንወጣ ያደርገናል በዚያ ያኖረናል በዚያም ለርሱ የሚሆነውን መሰዊያ የምንሰዋ ሰዎች እንሆናለን ክብር ለእግዚአብሔር ይሁን እስኪ እንጸልይ